ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የድፎ ዳቦ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ዳቦውን እንደምትመለከቱት ለስለስ ብሎ ስፖንጅ ነው የሆነው። ለተጨማሪ የድፎ ዳቦ አሰራር ከላይ ያለችዋን የአይዋ ምልክት በመጫን በኮባ የተጋገረ የድፎ ዳቦ በድስት የበሰለ የውሃ ዳቦ ወይም ህብስትና አምባሻንም ያገኙታል። የድፎ ዳቦን ለመስራት የሚያስፈልገን 4 ኩባያ የዳቦ ዱቄት፣ 1 ከግማሽ ኩባያ ለብ ያለ ውሃ፣ ግማሽ ኩባያ ዘይት፣ 1 ሾርባ ማንኪያ እርሾ፣ አንድ ሾርባ ማንኪያ የነጭ ሽንኩርት ዱቄት፣ አንድ ሾርባ ማንኪያ ጥቁር አዝሙድ፣ አንድ ሾርባ ማንኪያ ስኳርና አንድ ሻይ ማንኪያ ጨው ናቸው። በምናቦካበት እቃ ላይ ለብ ያለውን ውሃ፣ ስኳሩን፣ የነጭ ሽንኩርቱን ዱቄት፣ እርሾንና ዘይቱን እናስገባና ኩፍ እንዲልልን በንጹህ ጨርቅ ወይም ፎጣ ሸፍነን ለአምስት ደቂቃ ያህል ሞቅ ያለ ቦታ ላይ እናስቀምጠዋለን። እርሾ ልክ እንደዚህ ኩፍ ሲልልን ያዘጋጀነውን ዱቄቱን የጥቁር አዝሙዱንና ጨውን እናስገባና እሽት አድርገን እናቦከዋለን። ከዛም ቶሎ ኩፍ እንዲልልን በንጹህ ጨርቅ ወይም ፎጣ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። ሊጡ በአንድ ሰዓት ውስጥ እቃው ሙልት አድርጎ ኩፍ ብሏል። የምጋገርበትን እቃ ዙሪያውን በዘይት ስፕሬ ቀባውና ሊጡን አደርግበታለሁ። ከዛም ሊጡ ትንሽ ኩፍ እስኪልልኝ ድረስ ለ30 ደቂቃ ያህል በፎጣ ሸፍኜ አቆየዋለሁ። ሊጡ በ30 ደቂቃ ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሏል። ኦቨናችንን 350 ወይም 180 አድርገን ከ30 እስከ 40 ደቂቃ ባለው ውስጥ እናበስለዋለን። የኔ በ35 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ከላይ ድርቅ እንዳይልብን ኦሊቭ ኦይል ወይም ያለንን ዘይት እንቀባዋለን። ዳቦ እንደምትመለከቱት ልስልስ ብሎ ስፖንጅ የሆነ ዳቦ ነው። ለተጨማሪ የድፎ ዳቦ አሰራር ከላይ ያለችዋን የአይዋ ምልክት በመጫን በኮባ የተጋገረ የድፎ ዳቦ በድስት የበሰለ የውሃ ዳቦ ወይም ህብስትና አምባሻንም ያገኙታል።
إهني مسلال مرت يدفو دابو السرار اندو دداتو ترقد انيانين استيت يكي كالاتو كبلالو عمسجنالو دناونو.